ሄደሽ ነበር? አምባ አምባ ተልኬ አምባ ወነቱን አውጪ በእውነት በእውነት አምባ በእውነት ምን ነው ዘገየሽ? ቢዘኝ ቢዘኝ ጎልማሳው ቢዘኝ እንዴት ቢንቀኝ? መናቅ መናቅ አይደለም መናቅ ታዲያስ ምንድን ነው? ምንም ምንም አይደለም ምንም ትላፏል ነበር ምንድነው? ፍቅር ፍቅር እኮ ነው ፍቅር። እይ ወለኝ አዳምጡኝ ጉዴን ዘመናዋ ልጄ ስድር ራሷን እኔ ላንዱ ድሬ ሎክ ሳስባት የመንገድ ጩልሌ እዮስዮስታት ምን አባሽ ታባሽ ምን አባሽ ሆነሽ እንዲሁ በሜዳው ፍቅር ያዘሽ ፍቅር ያዘሽ ሳውቀው ሳይሰማው ቤተ ዘመድሽ የመንገድ ጋላቢ ምን ነው ማግባትሽ መልሽልኝ ምንም አይደለም አብሽን ይዝጋው ለምን ለምን አባባ ለምን እኮ ምንድን ነው ፍቅር ፍቅር እኮ ነው ምነው አባባ የኔ አባት እባክህ አይፋ የጥንቱ ጥንት አልፏል ስልጣኔ እንኳ ስልጣኔ እንኳ ፍሪዳው ተጥሎ ዘመድ ተሰብስቦ እንደ ጥንቱ ልማድ ቢባሩራ ሸቦ እኔ ምን ይጠቅማል ይህ ሁሉ ጋጋታ እባክህ አባዬ አስበው በርጋታ ሀሳብሽ አይከፋም አዎ አዎ አባባዬ አዎ ካወቅሽው ቆይቷል አመት አመት ሁሉናል ቆይታችኋላ አባብዬ ጠባዩ ደህና ነው በጣም በጣም ሸጋ ነው በጣም አስተዋውቅኛ እሺ እሺ አባብዬ እሺ እቤት ይንጣና እሺ እሺ አባብዬ እሺ ሻይ ቡና በዩ እሺ እሺ እዚህ ቤት እንደምን ዋሉ? እንዴት ነው? ሰላም አኔ ሆነኝ ፈታይ ሰዓት እኔ ምመት ሁሉ ሰው ያስናናል ቀልብን በማንጠልጥ ተመልካቾቻችን ዛሬ እንደተለመደው ፈታኝ ሳጥንን እኔ አይደለሁም የከፈትኩት እነ ፋንቱ ማንዶዬ በአዝናኝ ሙዚቃ ከፍተውታል ፈታኝ ሳጥናችን የዕለተ እሁድ ምሽት ድምቀታችን ተጀምሯል ከአርቲስት ፋንቱ ማንዶዬ ጋር ዘና ያለ ቆይታም ይኖረናል እንዲሁም ደግሞ የመጨረሻው ዙር የመጨረሻውን አሸናፊ የሚለየው ሐሳብን በስዕል የመግለጽ ውድድራችንም በትንቅንቅ የተሞላ ነው። እሱም ሰዓቱን ጠብቆ ከተፍ ይላል። ከ46 ዓመት በፊት ነው በማዘጋጃ ቤት ከፀሐይነሽ በቀለ ጋር የተጫወታችሁት አይደል? ጥሩ ተጫውተዋለች። የዩኒቨርሲቲ ተማሪ የሆነችው ቤዛለም ተስፋዬ ጎበዝ ነው። እስቲ ሞራል ለሷል። አዝማሪና ድምፃዊ እርጥቡ አገኘው የፈታኝ ሳጥናችን ድምቀት ነው። ከዚህ በኋላ አይን የተባለ ጆሮ የተባለ ወዴት ነው? ወደ ፈታኝ ሳጥን። በደንብ ፕሮግራሙን በመምራት እስከ ፕሮግራሙ ፍጻሜ ድረስ አብሬያችሁ የምቆየው ደግሞ ዳዊት ጣሰው ይባላል። የአዝማሪ ሙዚቃችን አላበቃም። እስቲ ትንሽ እንጫወተው። አሁን ገና መጣሁ ድሬዳዋዬ
የአርቲስቶች አባት ያፈንቱ አንዱ ሞራል የለም አባት ያፋቱማ ብቻ አለገና ገና ገና ከባህር ቢጥሉት አይሰምጥም ኩበት ከሸበት ወዲያ እንዲያሉበት እናመሰግናለን እንኳን ደህና መጣን ይላል። የአርቲስት ፋንቱም አንዶዬ ስላገኘው ደስ ብሎኛል። እንኳን ደህና ቆየኸኝ ብያለሁ። እኔም ያው ትንሽ አንጎራግሯቸዋል ቅድም ጠረግና አድርገው አሁን ላይ እንዴት ነው? የት ነው ያለኸው? እስቲ ምን እየሰራህ ነው ያለው? አሁን እስቲ ወቅታዊ ሁኔታ እንግዲህ አሁንም እየሰራው ያለሁት በብሔራዊ ቲያትር የቃቄ ወርዶትን በፈንዲቃ የቴዲሽ ነበርን አሁን ቅድም ያየሁን እየተጫወትኩ አንዳንድ ሙዚቃዎችን እዛ እየሰራሁኝ በ15 ቀን አንድ ቀን እንደዚህ ነው እየሰራው ያለሁት። ፈንዲቃ ላይ ዳንስም ሙዚቃም ጭምር? አዎ አይደለ? አዎ። እንዴት ነው አሁን ያለው ሁኔታ ታዲያ? በጣም ጥሩ ነው። ጥሩ አቀባበል። አዎ። እንግዲህ ወደዚህ ወደ ጥበብ የገባኸው ፈጥኖ ደራሽ ባንድ ላይ አንተ ከፊት ዘንጎርዋሪ ነበርክ። ልክ ነህ። አሽከርካሪ ነበር። ሳርኩክ በዚህ ቁመትህ? አዎ። እንዴት ተፈጠረ ያ አጋጣሚ? ያ አጋጣሚ እንግዲህ ያው የ60 ሙዚቀኞች ነበርን። በ1958 ዓ.ም ተጋማሽ ነው ፈጥኖ ደራሽ የገባነው። 60 ሙዚቀኞች ነበርን። ከነሱ መካከል 10 ሴት ነበሩ ከ60ዎቻችን 50ዎች ወንድ ነበርን። ከዛ በቁመት ነው ያው ታምቡር ሲመደብ አንድ ላይ በታምቡር ተመረጥኩና በቁመት የረጅም ስለነበርኩኝ ዘንጎርዋሪነት 50 ለቃ ጥላሁን የሚባል እንዲያስተምረኝ ትዛዝ ተሰጠልኝ። እሱ መረጠኝ። ከዛ በኋላ ዘንጎርዋሪነትንም በተጨማሪ ታምቡር እየተጫወትኩኝ በ1959 ሐምሌ 16 ተመረቀ። ከዛን ጊዜ እስከ 58 ቀኑንም አትረሰው አረሳውም። ከዛን ጊዜ ጀምሮ እስከ 1978 ድረስ ሰራን። ከዛ በኋላ ቆመ። 80 ምናምን አቁመነ። እንግዲህ ከዛ በኋላ ወደ ቲያትሩ ምዕራፍን ይገባሃል? አዎ። ቲያትር የገባሁት ተስፋ አበበ ክለብም ሰራ ነበር። ከዛ ሙዚቃዊ ድራማ ጫወት ነበር። ተፈራ ቡና ወልድ የሚደርሱ የደረሱትን አሁን ያየሁን የቴዲሽ ነበር። መሪ ቤት የእንጨት ነው። አዎ። እሳቸው ስራ ነው አይደል? አዎ። ብዙዎችን ስራዎችን ሰራ ነበር። ከዛ ድራማ ቲያትር እንዲሁ ዝም ብለን እንለማመን ነበር። ከ68 ዓመተ ምህረት በኋላ ነው እሳት ሲነድ ከሚል ቲያትር ከሱ ጀምሬ ነው በቃ ቲያትር ሙሉ የሙሉ ጊዜ ቲያትር መስራት የጀመርኩት። እንግዲህ በርካታ ቲያትሮችን ሰርታል። እስቲ ስለሱ እንደተወራኝ ፈልጋለሁ። እና አቦጊዳ ቀይሶ እና ዲያብሎስ ደቀ መዝሙር የሚሉ? አዎ። አቦጊዳ ቀይሶ፣ ዲያብሎስ ደቀ መዝሙር፣ ነቃሽ፣ እሳት ሲነድ ብዙ አሉ። ታርቲዩፍ ብዙ ሰርቻለሁኝ። ወደ 39 የሚሆኑ 40 ካሁኑ ከቃቄ ወርዶት ጋራ 40 ቲያትሮች እየሰራሁ ነው። አሁን የቃቄ ወርዶትን ብሔራዊ ቲያትር እየሰራሁ ነው። ወደ ኋላ መለስ ስንል በወጣትነት እድሜ ላይ በጣም ተጫዋች፣ በጣም የድሮ አራዳ ከሚባሉት ውስጥ አንዱ ነበርክ። በደጃቹ ቤና በሰራተኛ ሰፈር አካባቢም እንዲሁም በ50 ሳንቲም ቢራ ስትመነሸነሹ ነበር። እንዴት ነበር እስኪ ያን ጊዜ እስቲ መለስ ብለህ? እንግዲህ በዛን ጊዜ ያው በጊዜ ሁሉም አራዳ ነው በዘመኑ። አሁንም ያሉት አራዳዎች አሉ። ያው እናንተ ግን ይለያል።
እኛ አሁን የቀለጠና ራዶች ተብለናል የለንም ማለት ይቻላል። አሁንም እኮ አልጠፋ። አይ አራዳነት የኛ ጊዜ የነበረውና አሁን የተለያየ ስለሆነ በእኛ ጊዜ የነበረው ዳንስ ቤት ያው ገብተ ወይዘሮ አሰገደች ቤት ፓትሪስ ልቡምባ እንዘፍናል። ዘፋኞች አሉ፣ ሙዚቃ አለ፣ ገብተ ትጨፍራለ። ሰራተኛ ሰፈር እንደዚሁ በሸክላ በመናምን ዳንስ ቤቶች አሉ። እንደዛ መርካቶ አለ፣ አራተኛ ጋ አለ፣ ኦሜድላ ደሞ ታች ወደ ጎተራ እነዛ አሉ ዳንስ ቤቶች። አዲስ አበባ ሻይ ቤት እዚ አዲስ አበባ ራስ መኮንን ድልድይ ጋ ዳንስ ቤቶች ነበሩ። እዛ የዞርን ያው ቢራይ አንድ ብር ነበረ ዳንስ ቤት ውስጥ። ሌላው መጠጥ ውጪ ጠጥተን ሞቅ ካለን በኋላ ነው ገብተን ያው በአንድ ቢራ ስጨፍር ታመሻለ። በዘመኑ እንደዛ ነበር። ዳንሱ ራሱ ልዩ ነበር አይደል? የዳንስ በእኛ ጊዜ የነበሩ ዳንሶች ትዊስት፣ ቡጊ፣ ታንጎ፣ ቫልስ፣ ቻርለስ፣ ሮክ ኢን ሮክ እነዚህ በዘመኑ የነበሩ የአሜሪካን ዘፋኞች። ከዛ ከውጭ ያያየን ነው ሁሉም ዳንሶች መቼም የሚቀዱት። በአሁኑ ጊዜ ደግሞ ራፕ ምናምን የሚባል አዳዲስ ከዘመኑ ጋር የተቀየሩ አሉ ዳንሶች። እነሱ እንደሚመጡት ሁሉ ከውጭ እኛም ዳንስን ከውጭ ነው፣ እስክታና የባህል ስራችንን ደግሞ ከሀገራችን ውስጥ ነው የምንሰራው። ሌላው የአንተ ማንነት በተለይም ደግሞ አሁን በምትለኝ ወቅት ላይ በወጣትነት ጊዜ ላይ ወደ ከ30 ዓመት ወደኋላ ስንጓዝ በጣም የጠጪነት ታሪክ ነው የነበረ። አዎ በጣም ማለት በጤናህ ላይ ጉዳት እስኪደርስ ማለት ደም እስክትተፋም ድረስ ነበር አይደል? በደንብ አዎ፣ እስከዛ ድረስ ነው የጠጣሁት። ምንድነው የሚሰማ ያንን ጊዜ ስታስታውሰው? ምን አሳጥቶኛል ትላለ? ያስተማረህም ነገር ካለ እስቲ። እንግዲህ ያው ሁልጊዜ የምናገረው ነው፣ ብልጥ ከሰው ይማራል፣ ሰነፍ ደግሞ ከራሱ ይማራል። እኔ ከሰነፎቹ አንዱ ስለነበርኩ በጊዜው ጠጥቼ ደም ሲያስተፋኝ ነው እንግዲህ የነቃሁትና ያቆምኩት። አሁን ወደ 31 ዓመት ሆኖኛል መጠጥ አቁሜያለሁኝ። በዛን ጊዜ ግን ጧት ተነስቼ ጠላ፣ በቃ በአገሪቷ ላይ ያሉት መጠጦች በሙሉ ከላይ እስከታች ጠጣ ነበረ። በጣም ሰክር ነበረ። ትልቁ ነገር ደግሞ በህይወቴ ምቀናው በሰካራም ነበር። ቀድሞኝ የሰከረ ሰው ያናድደኝ ነበር። ለምን ቀደመኝ ይላል። ደሜ ፈላ መቀናት። አዎ ቀና ነበር በጣም። እንዴት በስንት ሰዓት ቢጠጣ ነው? እኔ ሌሊት ነው የምነሳው። እንዴት ቀደመኝ ብዬ ደሜ ፈላ ነበር። ማለት ምንድን ነው የሚያስቀናው? መንገዳገዱ ነው መስከሩ ራሱ። ሰውየው ሰክሮ ሲንገዳገድ ሳይሆን እኔ መቅደም ነበረብኝ ይላሉ። እና ደስ የሚለኝ ምንድነው ጠጥቶ መንገዳገድ ምንም ነገር በጣም ደስ ይለኛል። ምረካው በዛ ነው ሲሄድ በቃ መንገዱን እዛ ጋር ደርሰህ እዚህ ታጥፈህ ተመልሰህ ቀጥ ብለኛል ወደ ቤት መግባት በቃ ያስደስተኝ ነበር። ግን ራስን መግደል ማለት እኮ መጠጥ መወድ ስለነበረ እንደውም ከማስታውሰው አንድ ጊዜ ቀስቶ ቤት የሚባል ጠጅ ቤት ነበር እና እዛ ነው በአብዛኛው ብዙ ጊዜ የምጠጣው። በርሜሉን ይዤ ነው ወንድሞቼ ጓደኞቼ አደራችሁን ስሞት አርከፍክፋችሁ ቅበሩኝ ብዬ ነበር። ከጠጅ ከመውለድ ብዛት ያን ያህል ነው ነበረ። እኔ መጠጥ ትቼ ይህን ያህል ጊዜ ቆያለሁ የሚል አስተሳሰብ አልነበረኝም። ሞቼ አርከፍክፈው ይቀብሩኛል ብዬ ነበረ። በጣም እግዚአብሔር ካልፈቀደ ደግሞ አንተ እድሜ ወሳኝ አንተ አይደለም እግዚአብሔር መሆኑን ያው በእኔ ይታወቃል። በትክክል እንግዲህ ከዚሁ ከአሁን መንገዳገድ ምናምን ስትለኝ ከአርቲስት አሰፋ በየነ ጋር ቤት ተከራይታችሁ በላጤነት ትኖሩ ነበር እና ያኔ ደግሞ ወደ ራስ መኮንን ድልድይ አካባቢ ሁሌም የምትሸኝህ ውሻ ነበረች። አዎ ምን መሰለ፣ እዛ ደጃችሁ አካባቢ ቤት ተከራይ እንከራያለን። እንግዲህ ወንድ ላጤ በነበርን ጊዜ የከሌ ቤት የከሌ ቤት የሚባል የለም። ሰክረህ ያገኘህበት ሰፈር ጓደኞች ካሉ እዛ ሄደ ነው የምታለው። እኔ የነበርኩት ደጃችሁ ቤት ሰፈር ነው ተከራይቼ። እኔ ተድላ ተፈራ የሚባል ጓደኛችን አለ፣ እንደዚህ ሆነ ለሁለት ተከራይተን የምንኖርበት ነበር። ይልማ ሰሙና አሰፋ በየነ
እነሱ ደግሞ ለብቻቸው ተከራይተው የሚኖሩበት ነበር። በአጋጣሚ ነው ሞቅ ብሎኝ ያ ከሚሸኝኝ ውሻ ጋር አብሬ አብረንን ስንሄድ እዛ ትዛለኝና በጣም ስለሞቅ ስላለኝ በቃ ገባሁ እነሱን አንኳኳሁና ወደ 8 9 ሰዓት ይሆናል መሽቷል በጣም እና ከፈቱልኝ ስንገባ ውሻዋ ናት ቀድማ የገባችው። ከዛ በኋላ ውሻዋ ገባችና አልጋ ስርተኛች እኔ ስገባ በቃ ውሻዋን አስወጣት ሲሉኝ ውሻዋን ካስወጣችሁ እኔም ወጣለሁ አልኳት። በቃ ምንም አረጋችሁንም ቦታ ወይ ማጅራ መጪ መተዋል ብለው አዘኑ አስተኙኝ። በቃ አብረንተኛን እሷ አልጋው ውሻዋ ከስር ካልጋ ስር እኔ ከላይ ተኝተናል። ስትሰክር ነው የውሻዋ ፍቅር ወይስ በኖርማሉ? አይደለም ከመጀመሪያ ጀምራ ካየችኝ ሰፈር ውስጥ ተከትሎኝ ይሄዳል ውሻው አብሮኝ ነው የሚዞረው። ሁሌም ይሸኛል ዳቦ ገዛለሁ 5 ሳንቲም 2 ነው ያን ጊዜ ዳቦ የድብልቡል ዳቦ ሱን ሰጠዋለሁ እኔ ተላይ ተጣጣለሁ እሱን ከልታች ይበላል። በቃ አብረን እንሸኛኛለን ሰፈሬ ቤቴ ስገባ ቤት ይገባል እኔን ስወጣ ይወጣል እንደዛ ይከተለኛል። አሁን እንግዲህ 30 አመት እንደውም ከዛም በላይ ሆኖ አላለ 31 አመት በጣም ረጅም ጊዜ ነው። ምንም አልቀመስክም? በህይወቴ እንጃ አሁን 22 አመት ሆኛል ከተውኩ ጊዜ ጀምሮ አንድም ቀን ቀምሼ አላቅም። ነገር ግን የሚካኤል ማህበር አለኝ። የሚካኤል ማህበር ጊዜ ጥዋ በበደልኩ ባጠፋው ይቅርበሉኝ የሚባል አባባል ስላለን በጥዋ በአገራችን የሚካኤል ጥዋ ስላለን ያንን ጥዋ መቅመስ አለብህ ያው ከጓደኞች ጋር አብረን። ስለዚህ ጥዋውን ቀምሼ በበደልኩ ባጠፋው ይቅርበሉኝ ብዬ ያቺን ቀን ቀምሳለሁ። በወር አንድ ቀን ማለት አንድ ጉንጭ መታል ነገር ከጠላው ቀምሳለሁ እንጂ ረቃህል ከዛ በቃ እንዴት ነው አንድ ቀን አይነሽጥም? ምንም አይነሽጥም። ማጣቀው ነገር ሲሆን ነው እኮ የሚያምር። እኔ ሁሉንም አይቻለሁ ያላየሁት ነገር የለም። ስለዚህ ከመጠጥ እንደውም አሁን እየጠፉ ሄደዋል እንጂ ብዙዎቹን ተጥቻቸዋለሁ እኔ ያልጠጣሁት መጠጥ ስለሌለ አኔ ቁጥሩን አላቀውም ያውጣው ተነስቼ እስከ ማታ መጠጣት ነው። ከጠላ ቤት ወደ ጧት መስራ ቤት ይገባል ይፈረማል ቲያትር ለመምዳል ከዛ ወጣ መጠጣት ነው። ደሞ ማታውም ደሞ ጊዜ አለን ጧት ያው የመስሁን ያህል ቀምሰ ትገባል ከሰዓት በኋላ ወርደ ደሞ ትወርድበታለ ማለት ነው። መውረድ ነው እዛ ለማውረድ መቀመጥ ነው። ደሞ በዛው በወጣትነት ጊዜ ላይ ጸብ ላይ አትታማም አሉ አይቀመስም ነበር? አዎ ምን መሰለ በእኛ ዘመን በነበረ ጊዜ አዝማሪ ፈሪ ነው የሚባል። አዝማሪ ፈሪ ነው ለመጣላት አይፈልግም ይሸሻል ፈሪ ነው የሚባል ነገር ስለነበር ያ ይቆጨን ስለነበረ በቃ ምንም ማንፈራ መሆናችንን ለማሳወቅ ያው በግሩፕ እንሆንና ያው ሌሎቹም በግሩፕ ሲመጡ እንደባደብ ነበር። ያ በዛ ነው ራስን መብትን መታስከብረው ራስን ላለማስደፈር የተቻለህን ያህል መደባደብ ያለ ነው ያው ተደባደባለ በጎን እንደ ጉርምስናችን። ስለዚህ ራሳችንን እናስከብራለን ተከብረን ነው ኖር ነው የሚገርም ነው በጣም። እንግዲህ 31 አመት ከመጠጥርቅ ያለው እያልከኝ ነው። አሁን ወደ ሙዚቃዎችን እንምጣ። እንግዲህ ኮሜዲ የኮሜዲ ዘውግ ያላቸው ሙዚቃዎችን በነ ለማ ገብረዮት የሚዘጋጁ ሙዚቃዎችን አይደለ ምን ተፈራቡን ወልድ ለማ ገብረዮትም ተፈራቡን ወልድም በአብዛኛው ድርሰቶች የሰራውት የተፈራቡን ወልድና የንጉሱ ለረታ ነው። ለማ ገብረዮት ደግሞ የባህል ጨዋታ ምን ነው በተፈራቡን መታደራው እንደውም የመጀመሪያው ነው ይባላል አይደለ በጉራግኛ ሪትም አዎ በአማርኛ አው ሱን ዘፈን አስተውሳለሁ ምን ነው ፈትል ምን ነው ተደራ ድሩንም አጉንም ፈትላና ቀናብራ የሚል ምን ነው ፈትል ምን ነው ተደራ ምን ነው ፈትል ምን ነው ተደራ ድሩንም አጉንም ፈትላና ቀናብራ ምን ነው ተደራ የሚል ነው። እንደዚህ አይነት የጉራግኛ በአማርኛ ዘፈን ነበረኝ። ወለጋ ክፍለ ሀገር ላይ ሱን ዘፈን አንዱ መጥቶ ሮመር ሰዓት ሸለመኛ ከዚህ በፊት ተናግረዋለሁ ቢስ ተባለና ሁለተኛ ስደግመው አጓደኛው ተነሳና ሰዓቱ ፈተወሰደው እኔም ዘፈኑን አቆምኩት በብስጭት። ከዛ በቃ ያንን አስተውሰዋለሁ። እንግዲህ ከዚህ ከ
ኮሜዲ ዘውግ ያላቸው ሙዚቃዎች ሳንወጣ አብዛኞቹ ዘፈኖች ቆየት ያሉ ነገር ግን በዚህ 30 አመት ውስጥ ይመስሉኛል ከመጠጥ ጋር የተያዙ ናቸው። አዎ እና እሁድ የቁብጣላ እሁድ የቁብጣላ ምን ጠጃለና ምን ጠጃለና እንደውም እነዚህ ሁለቱ ጠጃለና እስቲ ትንሽ ጠጅ ቤት ጓዳ ሙሉ አጥሯል ከተፎ ነቦና ስልቻው ማርና ሰፈፉ ከከፎ ተቆርጦ እስኪ መጣ ማሩ ባህያ ተጭኖ ቀደመ ስኳሩ ስኳር ስኳር ነው አፍያ ጠብቃል ሰውን ብልጥ ነው ዘዴውን አውቋል ስኳር ጠጣና ለመደ ምን ጠጃለና አያለ ሄደ ምን ጠጃለና በሎ ነቆደ ምን ጠጃለና አያለ ሄደ ማሽ ነበር እህ ሩግ ጊዜ ነው እንግዲህ 30 አመት እንደዚህ በላይ ሆነ ያልፏል ከ30 አመት ውጪ ነው ወደዚህም ሊሆን ይችላል እኮ እንዴት ነው ታዲያ ለምን መጠጥ እንዳቆምኩ ነው የዘፈንኩት አዎ ማለት አሁን እዚህ ቪዲዮ ላይ እንዴት ነው መጠጡን ቀምሰየ ተውከው ነው ወይስ እንዴት ነው ይሄንን መጀመሪያ ሰሰራው ያው ጠጁን አልጠጣውም ነበር እንደዚህ ይዤ ነው የሰራሁት ለማስታወሻ ያህል ያው በዘመኑ የነበረው ጠጅና አሁን የተቀየረው ያው ስኳር ነው አሁን ጠጅ ድሮ ቀረ ስኳር ነው መንጠጣው ነው የሚለው ሁነትም ነው እና የዛሬ ስኳር ጠጅ ሰውን ቀቀለ የሰውን ቀቀለ ጠጅስ ድሮ ጠጣን ዛሬ ምን ጠጃለ ነው የድሮ ጠጅ ማር የነበረ ጊዜ ፊትን ሰውነት ሙቀት ይሰጣል እንጂ ጉዳት አይሰጥም ነበር ወደ ስኳር ጠጅ ከተቀየረ በኋላ በሽታ ነው ይሆን ብዙዎቹ እድሜያቸው ያጠረውም በዚሁ ነው እና ጠጁ በጣም ብዙ ነገር ይጨመርበታል እንዲፈላ እየተባለ ምን እየተባለ ስለዚህ ያን ጊዜ ግን በደንበኛ በማር ጠጅ ያው ጌሾ ተቀቅሎ ምን ተብሎ ነው የሚሰራ የነበረው ስኳርም አልነበረም ብዛትም ወንጂ ስኳር ነበረች እንደመጣች እንጂ በብዛት ስኳር እንደዛሬ አልነበረም ማርም ደግሞ እንደዚህ ውድ አልነበረም ርካሽ ነበረ ስለዚህ ምንም አይሰማህም አንተ ያንን ክሊፕ ስትሰራ ሁሉም ጠጭ ይጣጣል እዛ ጋር ሌሎችም አሉ ያው ቪዲዮ ላይ ተካተቱ ሰዎች ምንም አዎ ምንም አይሰማህም ለመሰለም አይሰማ ጠጁን ጠጥቻለሁ ጠጅ አውቃለሁ አውቃለሁ በደንብ ነው ማቀው ጠጅ እስከ ቤተ መንግስት ድረስ ኃይለኛ ጠጅ የሚባሉትን ብዙ አመት የቆዩ ጠጆችን ጠጥተና አሁን ግን ጤናህ እንዴት ነው ከዛ በኋላ እንግዲህ ሌላው ቢቀር የጤናህ ጉዳይ ብቻ ሳይሆን ልጆችህንም ጭምር ከዚህ በፊት በተናገርከው መሰረት ልጆችህንም ጭምር ካደጉ በኋላ ነው ትክክል ለመሰለ በደንብ ትኩረት እየሰጠዋቸው አንተ ጠጪ ከሆንክ እኔ አንድ ታክሲ ነጂ ያጫወተኝ ምን ጊዜ ማረሰው ታክሲ ነጂው ለሊት ነው የሚወጣው ወደ ስራ ይሄዳል ስራውን ሰርቶ ተመልሶ ይገባል ለሊት ነው የሚገባው ልጆቹ ተኝተው ነው የሚገቡት ስለዚህ ይሄ ሰውዬ ልጆቹን አያውቃቸው ያውም በስራ ያለ ሰውን ማለት ነው እንኳን እኛ ጠጆች ከዛ አንድ ቀን በጧት ቅርጫ ይሄድና ስጋ ይዞ ይመጣና በር ላይ ልጁን ያዋል ና ከሌ ብሎ ሲጠራው ያመጣል ስጋውን ሂድ ቤት አስገባ ይለዋል አባቱን በደንብ አለየም ልጁ አባቱ ይሁን ማን ይሁን ከዛ እናቱን ገብቶ ምንድነው ያላት አንድ ታክሲ ነጂ ይሁልሽ ይሄንን ይዘገባ ብሎ ይስጋ ልኮኛል አላት አባቱን እስከዚህ ድረስ ረሳው ያው በስራ ነው እኛ በጠጅ እየጠጣን ለሊት እየገባን ጧት እየወጣን ልጆቻችንን በደንብ አናቃቸውም ግን ልጆቻችንን ማወቅ የጀመርነው የጀመርኩት መጠጥ ከተኩ በኋላ ይገርማል ልጆችን ጋራ መጫወት ለልጆች ጋራ መነጋገር በሐሳብ መለዋወጥ አንተ ልጅህ ደግሞ ያንተን እንትን ነው የሚወስደው ከሚገርም ነገር እኔ ልጄ አንዱ ትንሽ ተበጣ ይበጣብጣል ይዳባደባል ይረብሻል አሁን ለመምከር ብዬ ነው አሁን ትልቅ ሆነ በኋላ ና አልኩትና ቁጭ አድርጌ ለምን እንደዚህ ታደርጋለህ ለምን ትጠጣለህ ለምን ታመሻለህ
በጊዜ ግባ እኛንም ቤትም አትረብሽ ያንኳኳ ባጥር እየዘለልክ አትግባ ብዬ መመክረው ተው እንጂ አለኝ። ምን ነው እለዋለሁ አንተ በወጣትነት እንደ ልብ ጠጥተ ሲበቃ አቁመ በእኔ ተራ ጊዜ ትከለክለኛለህ እንዲህ ብሎ አለኝ። ምን ልበለው? አየህ ያ ታሪክህ ከኋላ ያለው ታሪክህን ልጅህ ይሰማል። ልጅህ ሲማ ያንተን ተግልባጭ ሆንብሃል። ስለዚህ እንደዚህ ሆኖ ልጄ የኔን እንደገና እንደዚህ ብሎ ሲነግረኝ ምን መልስ መስጠት ትችላለህ? ልትከለክለው ትችላለህ? ከባድ ነው። ከባድ ነው። የመከልከል ሞራሉ ራሱ ይጠፋል። የለም ለምን አንተ ጠጥተ ጠግበህ ነው ያቆምከው አለኝ። ስለዚህ እኔም ጠጥቼ ጠግቤ ያቆማለሁ በቃ ይሄው ነው አለኝ። ስለዚህ ቀጥል ነው ያልኩት። እንግዲህ በጊዜው ራሱ ከሀገር ተሰዶ ወጣ። አሁን ፈረንሳይ ሀገር ነው የሚገኘው። ይሄንንም ቪዲዮ ታስተውሳለህ እንግዲህ? አዎ ረዘም ያለ ጊዜ ነው። ሐኪም ሆነ እንግዲህ ከጠቢቡ ሰለሞን አዎ አባይ ጠንቋይ ሆኜ የሰራሁት ነውና አስቲ ስለሱ አውራኛ። እቺ ሲዲ ምንድነው? ያው ጥንቆላ በአብዛኛው ጊዜ ኤስቲሜሽን ግምት ነው። ያ ጎረቤት ያለው ያወራልሃል ያንን የተወራልህን ወሬ። እንዲህ ያሞኛል፣ እንደዚህ ያለብሽ፣ እንዲህ ያለ እንደዚህ ብለው ያው የሚያጭበረብሩትን አይነት ነው። አርቲስት ጥላሁን እልፍነ በደንብ ያዳንቅልሃል። በጣም የታወቀ መድኃኒቶችን የሚሰሩ እኚህ መርጌታ፣ የእኛ መርጌታ፣ እሳቸው መርጌታ እንኳን ያከሙ እኔ ልሙ እንኳን የነቁ ረበሱ እንዲህ ብለው ቆጠቆሙ። በሽታው ራስ እንዲህ ተጣሞ ቀጥታ ሲወጣ በፍልፍ እኔ ራሴ ባይኔ በብሌ ነው አይቻል። ቁጭ በይ ቁጭ በይ፣ ምንድን ነው የኔ ልጅ? ምንድን ነው ያመጣሽ? የያዘኝ በሽታ። ታዲያ ምን ችግር አለው? እኛ እያለ ምን ችግር አለው ይላሉ። ችግር ባይኖረው ኖሮ እሱም እኔ ጋ አይመጣም፣ እኔም እርሶ ጋር አልመጣም ነው። አይዞሽ ልጄ አትጨነቂ፣ እኔ መርጌታ እያለሁ ያው ማዳንና ጥበብን ጌታ እግዚአብሔር ለሰለሞን ሰጠ። ሰለሞን ተቀበለና አምጥቶ ለመርጌታ ሰጠ። እኔ ደግሞ ለሱዳናዊ ሱዳናዊ ጎረቤት ተቀበለና ለግብጣዊው ግብጣዊ ጎረቤታችን ለህንዳዊ ህንዳዊ ተቀብሎ ለቻይናዊው ቻይናዊው ለአሜሪካዊ አሜሪካም ተቀበለ ለጣሊያናዊ ሰጠ። ጣሊያናዊው ለጀርመናዊ እንዲህ እንዲህ እያለ አለምን ዞሮ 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 መጥቶ መርጌታ እጅ ላይ አረፈ። አሁን ዞሮ ዞሮ እኔ ጋ ነው። አይዞሽ ጠቢቡ ሰለሞን የሰጠኝን ጥበብ ተጠቅሜ ትፈወሻለሽ። በጣም የሚገርም ነው። አዎ ከጠቢቡ ሰለሞን ቀጥታ አዎ ተለቆ የተሰጠው ወደ አባታችን ወደ ያለ ዞሮ ዞሮ ያው አያልቁም አገሮች። አገሩማ ምን ያልቃል? ጥሩ ቆይታ ነው እንግዲህ እያደረግን ያለ ነው። አሁን የፈታኝ ሳጥናችን እንግዲህ እስካሁን ከነበረን ቆይታ የተዘጋጁ ጥያቄዎች አሉ። ስንት ቁጥር ትመርጣለህ? 3 ጥያቄዎች አሉ። ፈታኝ ጥያቄዎች። ዝግጁ ነህ? ዝግጁ ነኝ። 10 ቁጥርን መርጫለሁ። ምክንያት አለህ ወይስ እንዴት ነው? ምንም ምክንያት የለኝም። ሙሉ ስለሆነ ሙሉ ስለሆነ እሺ፣ ወደ ኋላ ትመለሳለህ። በጣም ረጅም ጊዜ ነው። መልክ ተወዛደር የሚል ቲያትር በመተሰራበት ወቅት ላይ ፋንቱም አንዶዬ በቲያትሩ ሰዓት ወደ ሌላ ቦታ ሄደህ ነበር። በምንድን ነው ሄድከው? ወዴት ነው ሄድከው? እንግዲህ ምንድነው መልክ ተወዛደር ቲያትር እየሰራን ገድሉ አሰግድ ይባላል። ብዙ ጊዜ ነው፣ ወደ 35 ዓመት ነው። እየሰራን እያለ ገድሉ አሰግደው ቀርቶ አምሳለ ቃጣሴ የሚል ቲያትር እኔን ጠጅ ቤት ነበርኩ፣ ረፍት ስለነበርኩ ካስቴ ስለሆነ። ከዛ በኋላ ከጠጅ ቤት ጥሩ ተብዬ ተጠራሁኝ። ጋሻ ባተ ግባና ስራ አለኝ። ኧረ ጠጥቻለሁ ብል በምንም አይነት ግባና ስራ ተባልኩ። ገባሁኝ። ቲያትሩን እየሰራን እያለ መብራት ጠፋ። ከዛ ያው የወታደር ልብስና ሄልሜት ኮፍያ ስላረኩኝ ያንን አወለኩና እዛ አደባባ ስቴጁ መሀል ላይ ተንተርሸው መሀል መድረኩ ላይ ለጥ ብዬ ተኛው። በዛው እንቅልፍ ይዞኝ ሄደ። ከዛ በኋላ መብራት አልበራም፣
ሰው ሲንጫጫ ልብስ ቀይሮ ልጆቹ ሲንጫጩ ምንድነው ስላቸው አይ ቆሟል እኮ ተኝታል በጣም ገርሞኝ በቃ ተነስቼ ቢበራ ኖሮ ምን ልሆን ነበር ብዬ ተነስቼ ልብስን ቀይሬ ወጣሁበትን እሱን አስተውሳለሁ ስለዚህ ወዴት ነድከው አይታወቅም በምንድነው በእንቅልፍ በእንቅልፍ ወዴት እንደት ካታስተውሰ አስተዋለ እሺ ሁለተኛው ቁጥር ምረጥ ሁለተኛ እንግዲህ አንድ ቁጥር ይሆናል አንድ ቁጥር አ እንኳን ከበድ ምትል ተመስለኛል ይሁን እንግዲህ ከባድ ነገር የለም እንደውም አብዙ ነገሮችን ሞክሬ ያለው ያንተን የሚፈቱኑን ጥያቄዎች ለማግኘት ግን አንተ አልተቀመስክ ምንም ማድረግ አይቻል ያው ብዙዎች ሙዚቃ ላይ ያቆሃል በራስ ሙዚቃዎች አሁን ካንተ ውጪ የሆነ አንድ ሙዚቃ መርጠ ከኔ ውጪ የሆነ አንድ ሙዚቃ ምን ማቆ ነገር አለ ግዴታ በምን ግዴታ ወይ ሞልቷል ጥሩ ጥሩ ዜማዎች እኮ ሞልተውናል የማንን ዜማ ነው እንደዛ የማለ የማህ እንደውም የዘፋኙ ስም ነበር አስተያየት አርግልኝ ማን ነው ዘፋኝ ባንተ ምርጫ ይሁን የሚያከብር ቀርቶ ወይ የሚረዳህ እያለ ካልሆነ ከሌለህ የለህ ማንም ይልክሃል እንደ ልጅነት ማጣትን ሆኖ ሳስጨንቅ ጠብታለች ጠብታለች ሞራል ጥላውን ነው ስለሆነ እሺ የመጨረሻ የመጨረሻ አንድ ቁጥር ምረጥ እስቲ የመጨረሻ 9 ይሁንልኝ 9 ቁጥር ነው ካለልኝ በዚህ ልታሳርገው ነው አሪፍ አሪፍ ጥያቄ ነው እንደውም አሁን የቀደሙ የቴደሽ ነበር የሚለውን ዜማ አብራህ የተጮተችው በዛለም ልጆት የሆነ ነገር ይዛ ተመጣለች እሺ አው ምንድነው ልጅን አትቆ ምን ነው እሺ አው እዚ ላይ አይነህ እዚ ላይ አረፈ አረፈ እንግዲህ ከ30 አመት በኋላ አንድ አመት ከ31 አመት በኋላ ማለት በኋላ ማለት ነው አሁን ቀደም በሙዚቃውም ላይ ምን ጠጅ አለና የዘመኑ ጠጅ በስኳር ነው የማር ጠጅ ድሮ ቀረ ብለሃል ታቁታላችሁ በደንብ ለይተ ታቋል ይሄን አውቃለሁ አርለ የትኛው ነው ስኳር ጠጅ ይሄው ያስታውቃል እኮ ራስ አሁን 30 አመት አልፈዋል አልፎኛል ግን ቢሆንም ሌላው ቢቀር የጠጅ ጣዕም ራሱ መልኩ ይታያል እሺ አሁን የተጠየከው ሁለቱ እነዚህ በስኳርና በማር የተሰሩ ጠጆች ናቸው የትኛው ይመስልሃል የማር የትኛው ነው የስኳር በምንድን ነው የምትለየው በመቅመስ ወይስ በማር በሽታ በሽታ ታቋለ አዎ ይሄ ስኳር ጠጅ ነው ይሄ ማር ጠጅ ነው በትክክል ተመልሰው ከ31 አመት በኋላ አዎ በምንድን ነው ያወቀው በሽታ ይታወቃል ያው ማሩ ራሱ ይሸታል ይሄ ማሩ ይሸታል አዎ የማር ሽታ አለው ይሄ ስኳር ናት ይሄም ትንሽ ስኳር አለ ስኳር ይመስላል ይወንጂ ነው ያ ስኳር ነው ባል ከክላደ ነው በጣም አይ ግን አልራክ መሰለኝ አይደለም ዝም ጠጥቼ ማላከም የ31 አመት ብርሌውንም ያለው ታዲያ እንዴት አይጠፋም ሌላው ቢቀር ጣሙ ራሱ ለምን መሰለ ማር ብዙን ጊዜ ከቤት ውስጥ ይኖራል መድኃኒትም ስለሆነ ስለዚህ የማር ሽታ አሁን ሲያስቀምጥህ ወድህን አንዳንድ ጊዜ ቅባት ነገር ስትበላ ማር ባንቧ ነው በጥብጬ መጠጣው አዎ ስለዚህ በደንብ በለዛ ቡና በለውሚ እንደዚህ ስለሚያድነኝ ሁሉ ጊዜ ማር ከቤቴ ስለማይጠፋ አውቀዋለሁ ሽታው እና ጠጅ ደግሞ ራሷ ታስተውቃለች አሁን እቺ ጥርት ያለች ስኳር መሆኗ ራሷ ገፈቴላት ምን ይላል ኩልልብላለች በማየትም ይታወቃል አዎ እንደዚህ ስታዩ መልኩ ራሱ ቢጫነቱ እንደንቁላል ይሆን ቢጫነቱ እንኳን ይለያል
ይሄኛ አው ይሄ ደመቀ ያለ ይሄ ደመ ወፈር ያለ ነው እቺ ላይት ናት ስለዚህ እንደዚህ የሚለይ ነው ስለሆነ በጣም አዲያ እንዴ ነው ትንሻት ኦ ኦ አትወክርም ትንሽ ባገ በፍጹም እንደውም ያንተ ታሪክ በጣም አስተማሪ ነው ለሌሎችም ወጣቶች በጣም በጣም አው ከልብ ነው ማመሰግነው በጣም ጥሩ ቆይታ ነበርን እንግዲህ እድሜህን ያርዝምልህ እግዚአብሔር ያክብርልኝ አመሰግናለሁ ተመልካቾቻችን ፈጣኝ ሳጥናችን የዕለተ እሁድ ምሽት ድምቀታችን እንደቀጠለ ነው አሁን ደግሞ ሐሳብን በስዕል የመግለጽ ውድድራችን ቦታውን ይዟል እንግዲህ ስካሁን ለወራት በዘለቀው ውድድር በርካቶች ተወዳድረው ነበር እርስ በርስ እየተጠላለፉ 16 ነበሩ ከ16ቱ 8 ቀሩ ከ8ቱ 4 ቀሩ ከ4ቱ ደግሞ አሁን የመጨረሻው ውድድር ሐሳብን በስዕል የመግለጽ ውድድራችን ሁለት ቡድን ብቻ ቀርቷል ሁለት ቡድን እስቲ ሞራል እዚህ በመድረሳቸው ብዙ ፈተናዎችን አልፈው እንግዲህ ለራሳችሁ በማጨብጨብ ጀምራችሁታል ጌቱ ባጫና ፍሬው አበበ እንኳን ደህና መጣችሁ እንኳን ደህና ቆየን በዛዊት ሙሉ ጌታና ሊያፈሳም እንኳን ደህና መጣችሁ ደህና ቆየ እዚህ ደርሳችኋል ተፋጣችኋል በፈታኝ ሳጥናችን የመጨረሻ ውድድር ዛሬ ከሁለት አንዳችሁ የግድ ነው የግድ ነው አንዱ አሸናፊ አንዱ ተሸናፊ ነው የሚሆነው ዝግጁ ናችሁ እንግዲህ ፍሬው አበበና ጌቱ ባጫ እስካሁን ስንት ብር አላችሁ እስቲ ዛሬ ራሳችሁ ተናገሩት እስቲ 8000 8000 ብር 8000 ብር አላችሁ 8000 ብር ሊያፈሳና በዘይት ሙሉ ጌታስ 11000 ብር ይዛችኋል በ3000 ብር ነው ማለት ማን ያሸንፋል ዛሬ ማን ያሸንፋል እርግጠኛ አይደላችሁ በራሳችሁ አትተማመኑ እናንተስ ጎበዝ ልጆች ናቸው ዛሬ ትንሽ ይፈትኑናል ብለን እናስባለን እስቲ ምንድን ነበር የሚሰማችሁ እነሱን ስታያቸው ምን አይነት ተወዳዳሪ ናቸው እነሱ ጠንካራ ተወዳዳሪ ናቸው ያው ለጥንካሬያቸው መሰረቱ እዚህ መድረሳቸው ራሱ ይመሰክራል እኛም ጠንካራ ነን እያሉ ነው ገዘብ ግራ መንገዳችን የገለጽነው ጌቾ እግረን ተሻለ ባለፈው እኔን አሳመመኛ እኔ ስጋብ አይተኛ ትንሽ አይ እኔ ምንም አላመመኝም የኩል ድንጋይ ታጥቷል አይደል አላመመኝም እና ብዙ ነው የመጣነው እኮ ይዛን ቀን እንዴ በጣም በጣም ረጅም ሰዓት ነበር ምን ደረሰ ኮሜንት እግርህ ምን አይነት ነው አልተባለ እስቲ ነው እግርህ ከስር መከላከያ አለ ወይ ከብረት የተሰራ ነገር ተጠቅመሃል የሚሉ አሳቦች ነበር መከላከያ ጦሩ ነው መከላከያ ለእግር መከላከያ ተጠቅመሃል የሚሉ ነበር አለ ከብረት ነው የተሰራው ቀን እግርህም ያሉ ነበሩ አዋ እንዴ ትክክለኛ የሰው እግር እኮ በቃ ያው ሲያመኝ አየው አይደል አንዴ ቋስ አረገው ልኬን አስገባይ ኳስ መቻልህ ነው ለዚህ የተቀመህም ያሉኛሉ በዋናው ኳስ ያው የዛሬ ነው ያርገውና ትንሽ ቀደም ብለ ማለት ነው ከ400 እስከ 500 በአቨሬጅ በሁለት ግርም እናንተ ባት ነበር ይገርም እናንተ ጋስ እንዴት ነው እስቲ ኳስ እንግዲህ ብዙ ተወዳድራችኋል ያለው አቀባበል እንዴት ነው ያው እነሱም አመነዋል ስለ ጥንካሬያችሁ እንደዚህ ትገምቻለህ ያው ዛሬ ተመሳሳይ ናችሁ እናንተ እሱ ምስለውን ይረዳዋል እሷ ምስለውን ደግሞ ትረጃታለች እነሱም ጋር እንዲሉ ጥሩ ተፈዋካሪ ደግሞ ተረድቻለሁ ያው ዛሬ እንግዲህ እነሱን ሳይታችኋቸዋል እናንተ አዎ እንዴት ናችሁ እነሱስ አያርፍ ናችሁ ጥሩ ተወዳዳሪዎች ናችሁ የመጨረሻው አሸናፊ ነው የምትሆኑት ብዙ ቡድን ጥላችሁ መጣችኋል እዚህ ተጠላልፋችሁ ሳትጠለፉ እዚህ ደርሳችኋል እና ያለን እስቲ ተመልካቾቻችን ፈታኝ ሳጥናችን ሐሳብን በስዕል የመግለጽ ውድድራችን የመጀመሪያው ምዕራፍ የመጨረሻው ውድድር ነው የመጨረሻው አሸናፊ ፈታኝ ሳጥናችን ዛሬ ንጉሷን ትለያለች ትክክል አስራ አንድ ሺህ ብር 8000 ብር ይዛችሁ ነው እዚህ የደረሳችሁት ዛሬም ያሸነፈ ቡድን የያዘው ብር ስላሸነፈ ብቻ በእጥፍ ይጨምራል በፈታኝ ሳጥናችን እንግዲህ ልፍ ሲሉ እልፍ ይገኛል እልፍ ይገኛል እንግዲህ እስቲ ሞራል ለሁለቱም ጋችን ምንም የተቀየረ ነገር የለውም ሰከንዱም እንዳለ ነው 45 ሰከንድ ነው እንግዲህ ደንበኛ አላችሁ እናንተ ለደንበኛ ይነገረውማ ስለዚህ ማን ይቀድማል ቅጠማ
አይ ምን ጥያቄ ማን ይደረ ለዘመና ሲባል እንደነበረው ያው ቅድሚያ ለሴቶች ነው እና በረታታለ ለዚህ ሲሆን ነው ወይስ ለሁሉም ቦታ ለሁሉም ቦታ ነው እንደዛ ነው አቋል ቅድሚያ ለሴቶች ነው ግን እነሱ ብዙ ጊዜ ስትፈሩ ነው እንደዚህ የምትሉት ይሉናል ማለትስ ምን ይደረግ ፍራቻ ግን አይደለም ማክበር ነው ይቀደም እሺ ትቀርማላችሁ ስንት ቁጥር ትመርጣላችሁ ሁለት ምክንያት አላችሁ ከቁጥሮሊ ሪስ ጀምር ቁጥር በሁለት ነው ጥሩ እሺ ሁለት ቁጥርን መርጣችኋል ቤዛዊት ሙሉጌታና ሊያ ፍሳ ምን ነው ከባድ ነው ቀላል ነው እንዴት ነው ያ ምንም ከፊትሽ ላይ ምንም ላነብ አልቻልኩም ጥሩ ከባድ ነው ቀላል ነው የሚለው ያ እስቲ ከባድ ነው ግን ትሞክሯል ችግር የለም ምሳሌ ከባድ ነው ግን ትሞክሯለች ያ ምስለኛ ተዘጋጅተሻል አዎ 45 ሰከንድ ነው የሚሰጣችሁ። እሺ። ጀምሩ የመጀመሪያ ሙከራ። እየገመት። ቀይ መስቀል ልጁ ታሞ ቀይ መስቀል ብላታ ይደረግለት ይሄደ። ሐኪም ቀይ መስቀል የሚሰራ ሰራተኛ ሐኪም አሞት ልጅ ያ የታመመ ሰው ይገርም ነው ከባድ ጥያቄ ነው በጣም ከባድ ጥያቄ ነው ምንስ ናችሁ በጣም ነው ያው እነሱ ማርቀዋት ይገርም ነው በደንብ ገልጸሽዋል ትክክል ያው እንደተባለው የመሳልና የመርዳት እንትናቸው ምንስ ናችሁ ደሞ የመግለጫ መንገዳቸው የታመመ ሰው ለመግለጽ እዚህ ጋር ቀይ መስቀል ሳለችላት ያው መጀመሪያ ቤተክርስቲያን ለማለት ይከብዳል እና አልባት ጌቾ ቢሆን ቤተክርስቲያን ካለ በኋላ ወይ ቤተ መቅደስ ምን ወደኛ ያሳጣኝ የኔን ጓደኛ ያሳጣኝ ይመስላል እንዴት ነው በፍጹም እዛ ቢሆን እሷን አደነኩ እሷም ለማስረዳት የሞከረች በመንገድ አዎ አንድን ነገር ለመግለጽ የተጠየቀው ሌላ ተጨማሪ ነገርም መሳል ያስፈልግ ይችላል ወነት ነው የፈጠራም ጉዳይ ትክክል አይደል የመግለጫ መንገድ አሁን እዚህ ጋር ሰው ብቻ ብትስል ወይ አግብጣም ብትስለው ላትመለስ ትችላለች በጣም ይመስላል እስቲ ምንድነው ይመስለው ሌላ ምን ይመስላል እስቲ ያው ሷን ተገመተች ነው ቤተክርስቲያን ሜድ ሰው ነበር ያሰረ እኔ ደግሞ የሆነ ጉዴ መጽዋት ውስጥ ሊያስገባ ግምቱ አይገርማል በጣም ግምቷ ብቻ ነው የሰሉስ እኔ ስሉ ያን ምክንያቱም የታመመ ሰው ስናስብ መተኛት አለበት የሆነ የተኛበት አልጋ ነው አለበት ምናምን እንደዚህ ነው ተሰምቶ ግን የቆመ ሰው ሁሉ ደሙ ጤነኛ ነው ማለት አይደለም ይሉ አሉ በዛ አይደው ነው ይሄ ከባድ ሳይሆን እንታይን አሪፍ ነው መልሰውታል ብቻ አባ የመጀመሪያው ምድር ሊያፈሳና በዛይት ሙሉ ጌታ 500 ብር አግኝታችኋል እየመራችሁ 11000 ብር እንግዲህ አስቀምጣችኋል ተቀማጫላችሁ ደረገጣችሁ ወይስ አረ በፍጹም አረ አረ ማን ነው የሚሰል ፍሬው ነው የተለመደው ፍሬው ስንት ቁጥር ተመርጣላችሁ ከነሱ ላለመራቅ አንድ ቁጥር እሺ ያው ላለመራቅ ለመከተል እሺ እንደዛ ያው ሜዳውን ፈረሱ እሺ ወደታች አው ማስቀም ነው ራስ ከባድ ነው ቀላል ነው እንዴት ነው ምንም አይልም እስቲ እንወክረዋለን ወይስ ይመልሷል ብዬ አስባለሁ ይመልሷል ለምሳሌ እጥራለሁ እስቲ እንግዲህ አው ያው በሚረዳህ እንትን ተማምነሃል ማለት ነው ወለት ነው ዝግጁ ናችሁ ዝግጁ ነህ ጌታ አው ዝግጁ ነው ጀምርሽ 45 ሰከንድ እየገመት ሹሩባ የፀጉር ጌጥ ሹሩባ በስዕል ፀጉሯን ተኩሳ ሹሩባ ቁጥርጥር
መላጣ ጎፈሬ ጆንትራ ፍሪዝ አፍሮ ደቀው ይሄደ ነው ጉንጉን ሹሩባ ቁጥጥሮሽ ስምንት ገብቷል ጸጉራን ሰርታ ተተኩሳ ጸጉር ማሳጃ ጸጉር ጸጉር አልተመለሰም መመለስ ነበርበት አለ እናንተ ምንድን ነው ይመስላል ቆይ እንዳትነግራቸው እስቲ ገምቱ አንተም ገምት እስቲ በተረጋጋም ነው አምንም ገምታለሁ ከዚህ ውስጥ ጥምጣ አልባሶ ምን ትሩን መልሳለች ብሬ ጥምጣ ምን ምን ገምቷል ሰምተዋል ጥምጣም ጉንጉን ቁጥር መላጣ በጣም ያስ ያሳዩት ነበር ይደርስበታል እነሱ ግን መላጣስ ያለ መላጣም ብሎ ነበር ጸጉሩን ስላሳዩት አያስኬድ ግን መመለስ ነበረብ ባይ በጣም በጣም ተስሉ እ ተስሉል ብለ መጣ አግኝ እየደረስ አዎ ችግሩን ጸጉሩን ጠቁሙሃል ጸጉሩን ጠቁሙሃል ስለዚህ የጸጉር አይነቶችን በጣም አረለ ጸጉሩን ጠቁሞታል ያው ቀስት ባያረግም ብቻ ልክ ነህ ብሏል አዎ ዊግ ነው ጸጉሩ አይ ይበቃ ደርሷበታል ራስታ ዊግ ደርሷበታል ሂማን ነው ሂማን ነው ምን ነው ከባድ ነው? አዎ እንዳል አይደለም ግን የገለጸበት መንገድ ግን ጥሩ ነበር ይባሪር ግን ይከብዳል ይከብዳል ይማኔር ከብዳል ምንድነው ይመስል አይ እንደው የሆነ ሻሽ ሲታሰር ጊዜ የሆነ ሻሽ ታስሮ የሆነ ነገር ብቻ ጸጉር ብቻ አይ እቺ ጭረቶን አውርጃታለሁ እኮ ታች በዚህ በኩል የቷ ጨረቻ አይ በዚህ የጸጉር ሻሽውን ለአናት ላይ ነበር የሚቀረው ሙከራው ጥሩ ነበር ሙከራው ጥሩ ነበር ለቺኛው አሎቲዋ ግን እንዴት ያው የሴት እንደሆነ እንደሆነች እንዲያቅልኝ ነው አሁን ወረደ አሁን ወንደውክም እኮ የሚያረጉ አሉ አረ ለ የተሰለ አብሽር ጥሩ ሄዳችሁ ነበር ገና ነው ብዙ ድሎች አሉ የተለያየ መጣን ያላችሁ ቁጥሮች ናቸው ግን ሁለታችሁ የሚመረጣችሁት ከበድ ያለ አው የሁለታችሁም ከባድ ነው ሁለቱም ተመጣጣኝ ናቸው ሁለቱም ተያይዘው አው የታመመም ሰው ከባድ ነው ትክክል የነሱ ምን ይመስል የተፈጠረው ይበቃል ስለዚህ የነሱ የተፈጠረው ይበቃል እንደውም ረሳሁት እንጂ ሲጠቁም ነበር እኮ እንዲዚህ ይለው ነው እንዴ ማነር ነው ለምሳሌ እንኳን ትለያላችሁ ግን እናንተ ስትለዩታላችሁ እኔ አለኝ ሂማኔር ያረጉና ያላረጉት አዎ በምንድን ነው የሚለየውኛ ግራ ነው የሚገባና እኔ አለኝ በግራኛ ፍጹም አላቀውም በምንድን ነው የሚያስተው ምናልባት የፊት የጸጉር ርዝመትና የኋላው ርዝመት ይለያያል የፊት ርዝመትና የኋላው ርዝመት ማለት የፊት ርዝመት ስለ የፊት ለፊቱ ትንሽ አጠር ይላል ከኋላው አንፃር ያው እኩልም ይሆናል ግን ያው ያስተውቃል ልክ እንደ ኔቸር ጸጉር ማለት ለሴቶች ብቻ የሚገለጠው ወይስ አያ እንደምታውቁት አሁን አድርጋለ ግን እንደዚህ ከማየው አንፃር ነው እንጂ ተጠቃሚ አይደለም እሺ ጥሩ ነው አሁን ሁለተኛ እንድላችሁን ሞክሩ እንግዲህ 3 ዙር 500 የሚይዙ ናቸው የመጨረሻ 1000 ብር የሚያስገኝም አለ እና ፍሬው በ8000 ብር ጻንታችኋል ሁለተኛ ሙከራችሁ እሺ አራት ቁጥር አራት ቁጥር ከባድ ነው ጀምሩ በግ የሆነ እንስሳ በግ ኦኬ ፈረስ ኮርቻ አህያ ማህያ ፈረስ በቅሎ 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 ምንድነው ነገሩ ምን ሆነ አይተሽ ነው በቅሎ ያለው
በርግጥ የፈረስ ቤተሰብ እንደሆነ ያስተውቃል። የፈረስ ቤተሰብ እንደሆነ ያስተውቃል። ጎበዝ ናት። ዛሬ እንደውም እሷ በረታች። የሚገርም ነው በጣም። አንድ ሺህ ብር ደርሳችኋል። የምትቀመሱ አሉ ናችሁ። እስቲ በቅሎ ይመስላል። ምን ይመስላል? እንስሳ እንደሆነ ያስታውቃል። እንደውም ስትገምት ሳቄ መጥቶ ነበር። የሆነ እንስሳ ብላ ፈረስም ምስሉን አህያም ምስሉ ነበር። ከዛ ገምቼ ስትለኝ እንዲህ ነው እንዲህ ዝግባ ጽድ ስል ስለማልችል አልስቅም። እኔ እንደው መጀመሪያ ዞን ሁሉ መስሎኝ ነበር ስትጀምር። አሁን የእናንተ ተራ ነው። ምን እያላችሁ ነው? እኔ እያወራሁ እናንተም እያወራችሁ። ምን መርጠውን ቁጥር ስል አትችልም ግን ሞክር እያለኝ ነበር። ስንት ቁጥር ትመርጣላችሁ? ሁለተኛ ሙከራችሁ? ዘጠኝ ቁጥር። ዘጠኝ ቁጥር ምክንያት አለ? ምንም የለኝ። ዝም ብዬ ደስ ስላለች እየተመራ ስለ አጥቂ ለመጨመር ነው። ከባድ ነው ቀላል ነው እንዴት ነው? ዛሬ ግን ጥቁር በጥቁር የለበስክበት ምክንያት? ጥቁር እንዴ? ይመለሳል? እንዴት ይመለሳል ብዬ አስባለሁ። ጀምር። እሺ፣ 45 ሰከንድ። ደቂቃው እየሄደ እርፉ። እየገመት ጸጉር ወኪቶክ ፍሪዝ በስዕል ፍሪዝ በስዕል በስዕል ድሬድ በስዕል በስዕል ብቻ ራስታ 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 እርፉ ማዳመጫ የጆሮ ማዳመጫ እየገመት ማዳመጫ ማስክ የጸጉር ማስክ ማስክ መልሶታል። ይገርም ነው። ባለቀ ሰዓት ተደሳኩ። ምልክት ግን ይጠቀማል። እንዲህ እንዲህ ሲል ገና ገብቶ ነበር። የትኛው ማስክ ነው ግን ጭንቅላት ላይ የሚደረግ? ከባድ ነው አይደለ? ፋይናል ነዋ፣ ግድ ነው። ፋይናል ነዋ። መጀመሪያ አታለማመዱን ነበር? ከበድ አድርጋችሁ። ያው ልጅ ይሮጣል እንጂ የሚባለው ነገር በተግባር እያሳየ ፍሬውና ጌቱ ባጫ 500 ብር አላችሁ። ሁለት ጊዜ ሄድን፣ 500 ብር አላችሁ። 8000 ብር ተቀማጭ። እናንተ ደግሞ ሊያና ቤዛዊት 1000 ብር አላችሁ። አሁን ሶስተኛ ዙራችን 500 ብር የሚያስገኘው የመጨረሻው ውድድር። ስንት ቁጥር ትመርጣላችሁ? ይደርሱባችኋል ወይስ እንዴት ነው? ስድስት ቁጥር ስድስት ቀላል ነው? ከባድ ነው? እንዴት ነው? አረ በጣም ቀላል ነው። ቀላል ነው? ጀምሪሽ። 45 ሰከንድ። ሶስተኛው ዙር 500 ብር የሚያስገኘው ደስተኛ ሰው የሚስቅ ሰው ሩባ የነፋ ፊሽካ የነፋ ኦኬ ዳቦሮ ሙልሙል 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 ምንድን ነው ነገሩ? አይ ያኛው እርግጠኛ ነኝ ዳቦ እንደሆነ፣ ግን አፉ ላይ ስትከትልኝ የሆነ ዳቦ ነው አልኳት። ግን የሆነ ክብ ስታደርግልኝ አሁን ይህን ምን ላይ ስለቆረሰች አይደለም። ምናልባት በፍጹም 45 ሰከንድ አይደለም በ45 ደቂቃ ያመልሱ። ወቅቱ ነው የውየውየ ወቅት ስለሆነ ብዬ ነው እንጂ ይሁን። 1500 ብር ሶስት ጊዜ ባለ 500 ብር በመመለስ ሊያ ፍሳና ቤዛዊት ሙሉ ጌታ የሚቀመሱ አልሆኑም። ሪከርዳችሁን ወሰዱባችሁ። 1500 ብር እስካሁን ያጠራቀማችሁት 11000 ብር። ሪከርዳችንን አልወሰዱብንም።
ሪከርዳችንም ተጋሩ ተጋሩ አልሰበሩት መጋራት መጋራት እኛ ያመጣ ነው ደገሙት እነሱ የውጪ መጋራት ነው ይገዲ መጋራት መጀመሪያ 3 ተከታታይ መጋራት እኛ መጀመሪያ ተከታታይ 3 መላሽ እነሱ ሁለተኛ ተከታታይ 3 መላሽ አዎ ደሞ ያለው ከሌለ የለም እሺ ሮባት ሰዓትም ኮሌጅም ገርሞኝ አባ ከዚህ በፊት ዶክተር አብይ የሚል መልሰዋል ትምህርት ቤት መልሰዋል ትምህርት ቤት የሚል ጥያቄ ተጠይቆ መልሰዋል የአንድ ሺህ ብር 3 ልዩነት ነው ያለው በመሃላቹ ይደረሳል ግድ አሁን የ500 ብር እድል አላችሁ እንዱም ደግሞ መጨረሻ ላይ ባለ 1000 ብር የሚይዘው ትልቅ ልዩነት ተጽኖ ፈጣሪው ውድድር ይቀራል ስንት ቁጥር ትመጣላችሁ 7 ይሁን 7 ከጌቱ ጋር የቻንስ እንትን ስለላት 3000 ብር ከባድ ነው ቀላል እንዴት ነው ምንም ማለት ሲሞክራል ዝግጁ ነህ ዝግጁ ነህ ጀምሩ እየገመትክ እየገመት ዳክዬ ሳጎን ደቀው እየሄደ ነው እየቆራሪት እንቁራሪት በስዕል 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 አይጥ አይጥ ሞገት በስዕል አሞራ ንሳ አሞራ ጅግራ ደቀው እየሄደ ነው 10 እየገባ ጥንቸል ግመል ደቀው እየሄደ ነው ተስፋ ቆርጧል ፍሬው ተስፋ ቆርጧል አለቀ ምን ነው የሚከብደው እናንተ ምንድነው ይመስላችሁ ወይ ሳጎን አይ በፍጹም ያው ጥሩ ነገር ጀመረ ግመል ጥሩ ነገር ጀምሮ ነበር ጥሩ ከራ ደሞ ማድረጊያ መንገድ አፏ ከሚሆነ ጀምሮ ኔቶ ዶሮ ይሄንን ማለት እኮ አልጨመርክበት አነሰብኝ ዶሮ ማለት አሬ በፍጹም አትመልሱትም ትንፋሽ ይወጣል አይመለስም እሳት እሳት መሆኑን ምን ታቃለሱ ዳይኖሰር ለምን ታቃለ እሳት መሆኑን አሁን የሳልከው እሳት ለኮ ነው አፉ አንድ አፉን እንደዚህ ማለት እንደሱ ሰው እስቲ ሳይው እስቲ በልምድ ቢያልቅም ቢያልቅም እስቲ ምን ነው ለዓለማ ባከን አይ እኔ ነው ልጥረው እንዴ ያያይሽ ትሲዋልሽ አፉን እንዲህ ነገር ማረገው ይመስለኛል ወደዚህ እንደዚህ አዙን መሳሉ እንደዚህ ጭራ ደሙ እንደዚህ ይጭራ ይለም ዳይነሰር እንደዚህ አይነት ጭራ ነው ረዘም ያለ ጭራ ነው ያለው አይደለ እግሩ ደሙ የፊት ለፊቱ ረዘም ያለ ነው ይዋለኛው የፊተኛው ደሙ ጠራ ያለ አጠራ ያለ አስካንጋሪ ነገር ስለክ እንደዛ ይሆነ እንደዚህ ታመጭ ፈሪው ዛሬ እንኳን ተማር ያው መምህር ነው እውነት ነው እንደዚህ ነገር እስቲውት ጎበዝ ጎበዝ እንዴት ነው ጎበዝ ምንና ክራክ እዚህ ጋር ቢሆን ነገር እንደዚህ ቢሆን ያው ምን አልባት ፕሮባቢሊቲ አለ የመመለስ ይጨምራል እስቲ ለጥራቱ ጎበዝ እውነት ነው እንደዚህ ይመስለኛል ጌቱ ብትሆን እንዴት ነበር የምትስለው እኔ ማይባስኩ አይደል እንዴ ስለ ኩነት ጨዋታው ፈታኝ ናቸው አይደል ዛሬ ወደም እኛ እየተፈተነ አሁን ወደነዋል 500 ብር ነው ያላችሁ እሺ እሺ ጌቱ ባጫና ፍሬው አበበ ቤዛዊት ሙሉ ጌታና ሊያፍሳ 1500 ብር ነው ያላችሁ ሶስቱንም ዙር በመመለስ አሁን የመጨረሻ ከስካውኑ የተለየ 1000 ብር የሚያስገኝ ውድድር ነው የቀረው አለኝ የምትሉትን ሰዓሊ አለኝ የምትሉትን ገማች እዚህ ጋር ተጠቀሙበት 500 ብር ነው ያላችሁ 1000 ብር ካገኛችሁ ስንት ትሆናላችሁ እኩል ነው የምትሆኑት ስለዚህ የመድረስ እድል አሁንም አለ የማሸነፍ እድል አሁን እናንተ ደግሞ ጥሳችሁ የማሸነፍ እድል በጃችሁ 1500 ብር አላችሁ
የማሸነፍ እንጂ የመሸነፍ ልማድ የለብንም ይላል። አይ ነው መለያችን ሁሌ። ምን ነው ዝም ማለት? የሚያሸንፉ ስላልመሰላቸው ቀድመው ደንግጠዋል። ታላመኑ ስንት ቁጥር ትመጣላችሁ? የመጨረሻ ሙከራው 1000 ብር የሚያስገኝ 10 ትቀመጥ። እሺ እንደባለፈው በአቦሰም ይጣል እንዴ? እሺ አቦሰም ትጥላላችሁ? 10 ቁጥር መርጣችኋል? 8 ቁጥር። እሺ ያው ቀድመኛ አድርሰተናችኋል፣ አሁን ደግሞ ቢሰጡን ደስ ይላል። እሺ በቃ እሺ። ስለዚህ 8 ቁጥር ማን ነው የሚሰጠው? እሷ ትሰጣለች። ከናንተስ? ያው በስል ፍሬው ነው። ፍሬው ይሻላል። ፍሬው ዘንድሮ ዛሬ እንኳን እና ቤዛዊት ቀላል ነው ከባድ ነው? ይሁትና በጋራ ደብቀ አርጋችሁ። ከባድ ነው ቀላል ከባድ ነው? አይ ትንሽ ከብዳል፣ ግን ያው ፍጥነት ነው መስፈልከው። አዎ በፍጥነት የመለሰ አሸናፊ ነው። ቀድሞ የመለሰ አሸናፊ ነው። ለመጨረሻ አድላችሁ ይሄ ነው። 1000 ብር የሚያስገኝ ነው። እሺ ፈርታችኋል ወይስ ይቹ? አረ የለም መፍራት የለም መፍራት። ሊያስ እንዴት ነው? አይ እና ጀምሩ። እሺ 45 ሰከንድ። መኪና? ባቡር። ባቡር ባቡር። ይገርም ነው ይገርም ነው። ይገርም ፍጥነት። ሀዲድ ስሪ። ይገርም ፍጥነት። ሀዲድ ስሪ። የሱ ይሄኛው እሱ ይመስላል። ሀዲድ ስላለው አየሽ፣ መሰረቱን ነው መጀመሪያ የዘረጋው። መጀመሪያ ሀዲዱን ነው አይደል የሳተው? አውቅ ነገር ሁሉ ፍሬው ስለላ ችሎታ አለው። ከባድ ሰው ነው። እሺ ይሄኛው እሱ ጭራሽ ወደ መኪና ጋሪ ልል ነበር። ጋሪ ነገር አርለ ይሄ እየገፉኝ ነው። አይ የፍቅር ዘቹ እግሯን ሰናለት ሷም ደና እግሯን ሰንጂ ሆነ ታንክም ይመስላል። አረ እግሩ ቢያንስ እና ባለ ጎማ ላምም ትመስላለች። ባለ ጎማ ቀንድ ነገር እኩል 1500 ሁለቱም ቡድኖች ሊያና ቤዛዊት ፍሬውና ጌታቸው ሁለቱ እስካሁን 3 ዙር ባለ 500 የሚያስገኘውን ሄድን። እነ ሊያ 1500 ብር አገኙ። በዛ ወቅት እነ ጌታቸውና ፍሬው 500 ብር ብቻ ነበር የነበራቸው። አሁን 1000 ብር በሚያስገኘው የፈታኝ ሳጥና ውድድር ላይ ደግሞ ይሃንን በመመለስ ደርሰውባቸዋል፣ እኩል ሆኗል። ፈታኝ ሳጥናችን የመጀመሪያው ምዕራፍ አሸናፊ የምንለይበት ውድድር አሁን ትንቅንቅ በጣም አስጨናቂው ሰዓት ላይ ደርሷል። የመጨረሻውን አሸናፊ የግድ እንለያለን። ምን ተሰማችሁ? ልባጣጣይ ሰዓት ላይ ይደርሳል እኮ ነው ማለት። ይሄ ማለት መለያ የለም አይደል? መለያ አለ። መለያ ደግሞ እሱንም ላለመሸነፍ ጥረት እናደርጋለን። ከተሸነፍንም በጸጋ እንቀበላለን። አዎ ዋናው እሱ ነው። ለመለየት አሁንም ባለ 1000 ብሩን እንሄዳለን። 10 ቁጥር 10 ቁጥር ምን ቀየራት? ደጋገማቸው ስንት ይቀየር? አይ ቅድም በእናንተ ምርጫ ነበር። አሁን ይሁን። ስንት ቁጥር መረጣችሁ? 10 ሸፍናችሁ። ስንት? 10 ቁጥር። ከብደው ምን ነው ምን ነው? ከባድ ነው ቀላል ነው? እንዴት ነው? አይ ከብደው ሞክሩልኝ። ያው የመጨረሻ ተስፋችሁ ይሄ ነው። ሁለታችሁም 1500 ብር አላችሁ። ዝግጁ ናችሁ? ጀምሩ። 45 ሰከንድ። ጆሮያ ቆሻሻ የሚጀምር ሰው ጋሪ መኪና ጋሪ ባቡር ነዳጅ ባጃጅ መገልበጫ መኪና ባቡር እቃ የሚገለበጥ ቆሻሻ መጣያ እቃ ቆሻሻ መጣያ። ጎበዞች ናችሁ። አይ ጎበዞች ናችሁ ብለሻል እኮ ግን ተቀድማችኋል። ምኑን ነው የቀደመኝ የምትይው አንቺ? ማጠራቀም የሚለው ቀድሞኛል፣ ግን መጀመሪያ መጣያ እንዳልክ። ልጆቹ ግን እኔ በጣም እውነት አደንቃቸዋለሁ። ኧረ ማድነቅ ብቻ አለ። ስዕሉ ግን ምንድን ነው?
እዩት እስቲ የሷ ስር ግን ይመጣልሻል? እሷ ይመስላል በደንብ። ጋሪ ጋሪ ስላት ከጋሪ ቀጥሎ ቆሻሻ ነገር መጣያ ቢያ። አረ ኩባያ ነው የሚመስለው ነው። ግን ሸኛስ ይሻላል። እንጂ የትኛው ነው የሚቀርበው? ማን ይቻኒ ያው ከሷ ከስብ ያው ተመስጥ ነው። ሁሉ ስል ዲቭ ነው ብዙ አልመሰጠኝ። የሁለታችሁም ስል አይመስጥ ከባር ነው። ያው ነውኝ ነው። ያው እንዳልኩ ሲጀምር ጀምሮ ፍሬ ያሰበው ነው የሚመስለው። ስለዚህ ስንት አላችሁ? እንግዲህ 1500 ብር ነበራችሁ። 2500 ብር 2500 ብር ሊያና ቤዛዊት 1500 ብር። እስካሁን የነበራችሁ ስንት ነው? 11000 ብር። አሁን 1500 አገኛችሁ። አንደ አጠቃላይ 12500 ብር 12500 ብር ቀላል የሚባል ብር አይደለም። ምን ተሰማችሁ? ያስከፋል? አረ ያስከፋል። በልጣም አጥቷል። በልጣም ነበር። በስልም ነው መለያችሁ ላይ ነው እንጂ መጀመሪያ መጀመሪያ በልጣም ነው። በጣም በጣም። እናንተ ደግሞ ዛሬ 2500 ብር አግኝታችሁ በማሸነፋችሁ ብቻ ያለው ብር በእጥፍ ይጨምራል። 5000 ብር። ከዚህ ወይስ ስንት ነበራችሁ? 8000 አንድ ላይ 13000 ብር። በ500 ብር በመብለጥ 13000 ብር ለ12500 ብር። በፈታኝ ሳጥናችን የመጀመሪያው ምዕራፍ የመጨረሻው አሸናፊዎች ተለይቷል። ፍሬው አበበና ጌታቸው ባጫ ሞራል ሞራል ያንሳል። ሰፈር ባንዲራ ይዞ እየጠበቁ ባንዲራ ይዞ እየጠበቁ። እንዴት ነው? ምን ተሰማችሁ? እኔ በጣም ከነሱ ጋር በመወዳደር ብቻ ደስ ብሎኝ። ለምን? በጣም ይችላል፣ በጣም ይችላሉ። በመወዳደር ደስ ብሎኝ። ያሸነፍናቸው ደግሞ በመለያ በመለያ ስለሆነ በጣም እነሱን አሳላለን። ቀራ በጣም አክቹዋሊ ዋናው ሽልማቱ አይደል? መዝናናታችንና ሰዎችን ማዝናናታችን በመለያ ነው የሚያስነካ አይደለም። መበላለጥ ይግድሳል። ትንሽ በልጠናቸዋል። በጣም ደስ ብሎኛል። እንዳልኩ ሰፈር በጣም እየጠበቁ ነው። በጣም ነው የሚታየው። ከዚህ ከጦር ኃይሎች ጀምሮ አየር ጤና መስመር ይዘ ግራር ካራቆሪ መስመር ጠቅላላ ሰሞኑን ፈታኝ ሳጥን ነው የሚባለው። በቃ የሚገርም ነው በጣም። በዚህ አጋጣሚ እሱ እንዳመሰገነ እነሱንም አመሰግናቸዋለሁ። ጎበዝ ተወዳዳሪዎች ናቸው። ከዚህ በፊት የነበሩት ከኛ ጋር ተወዳድረው እኛ አልፈን የመጣናቸው በሙሉ ጠንካሪዎች ነበሩ። ፈታኝ ሳጥንም አዝናኝ ነው። በዚሁ እንዲቀጥል ቀጣይ ተወዳዳሪዎችም ከኛ የተሻለ ነገር እንደሚያሳየን አልጠራጠርም። በዚህ አጋጣሚ ግን የስራ ባልደረቦች ሲያበረታቱኝ የነበሩ አሉ። ከኔ ጎን ብዙ ብዙ ሰው ከቤተሰብ አንስቶ እስከ ጓደኛ እንደዚህ ብታደረግ እንደዚህ እያሉ ሲመክሩኝ የነበሩ ሰዎች አሉ። እነሱን ሳላመሰገን አላልፍም። ስፔሻሊ የስራ ባልደረቦቼ ጌች፣ ታዴ፣ መክሊት ቴንኪ ሁላችሁ ነው። እሺ፣ እናንተስ ምን ተሰማችሁ? በውድድር ውስጥ ስ የነበሩ እስከዛሬ ጠንካራ ተፎካካሪዎች ነበሩ። ያው አሪፍ ውድድር ነበር። አሪፍ ቆይታ ነው የቆየ ነው። ደስ ይላል። በጣም ተዝናንተንበታለን። ያው ሞር ሞቲቬቲቭ እንድንሆን ችሎታችን እንድናቅ በጣም ነው ይረዳል። በጣም እሷም ስዕል ላይ ምናምን ያው ብዙም እንደዚህ አላየንም ነበረ። ያው አሪፍ ውድድር ነው። በጣም ደስ ይላል ፕሮግራሙ እና በቃ እናመሰግናለን። ቤዛ ያው ትንሽ ተከፍቻለሁ። ያስከፋል አይደል? አዝኛለሁ በጣም። ግን በቃ ውድድር ነው። ውድድር ስለሆነ ያለ ነው መሰለኝ ማሰለኝ። ስለዚህ አሪፍ ነው፣ ደስ ብሎናል፣ ተዝናንተናል። እሺ፣ ሁለታችሁንም እዚህ ድረስ በመድረሳችሁ ብዙ ፈተናዎችን አልፋችሁ ብዙ የስዕል ውድድራችሁን አሸንፋችሁ ነው እዚህ የደረሳችሁ። ከልብ ነው እናመሰግናለን። ሁለታችሁ ትልልቅ ሩሮች ነው። ጌታቸው ባጫና ፍሬው አበበ እስካሁን ባላችሁ 13000 ብር ማን ይቀበል? ሞራል ሞራል ያንሳል። ልትሰጠው ነው? ሰጥና ሰጥ በቃ። ከልብ ነው እናመሰግናለን። ሁለታችሁም ሊያና ቤዛውት በ500 ብር ዝቅ ብላችሁ
12500 ብር። ከልብ ነው የምናመሰግነው ሁለታችሁንም እዚህ ድረስ ስለመጣችሁ፣ እዚህ ደረጃ ስለደረሳችሁ። ብርቱ ተፎካካሪዎች ነበራችሁ። ከልብ እናመሰግናለን። በጣም እናመሰግናለን። ተመልካቾቻችን፣ ፈታኝ ሳጥናችን በአዝማሪ ሙዚቃ የደመቀው እንዲሁም ደግሞ ከፋንቱ ማንዶዬ ካንጋፋው አርቲስት ጋር የተደረገው ብሎም ደግሞ ሐሳብን በስዕል የመግለጽ ውድድራችን የመጀመሪያው ምዕራፍ የመጨረሻው አሸናፊ ቁጥር አንዱን ቡድን የለየው የተከታተላችሁት ይመስል ነበር። ስለተከታተላችሁን እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ ከልብ ነው እናመሰግነው። እስከ ፕሮግራሙ ፍጻሜ ድረስ ዳዊት ጣሰው አብሬያችሁ ነበርኩኝ ከመላው የስቱዲዮ ባለሙያዎች ጋር በመተባበር። እንግዲህ ፈታኝ ሳጥናችን የመጀመሪያው ሐሳብን በስዕል የመግለጽ ውድድር ምዕራፍ በአያችሁት መልኩ ተጠናቋል። ሁለተኛው ምዕራፍ ደግሞ ይጀምራል። በዛም ላይ መወዳደር የምትፈልጉ ሐሳብን በስዕል የመግለጽ ውድድራችን ላይ ስክሪኑ ላይ በምታዩት አድራሻችን አግኙ። ፈታኝ ሳጥናችን በድጋሚ ይመጣል። እስከዛው ሰላም ይስጥልን። ለማዝናናት የሚመጥን ፈታኝ ሳጥን።